የሚል ግጥም ጽፎ ለታዋቂ ሰው ሊያዘፍንልሽ አቀናባሪ ቤት ገብቷል አሉ። አዲሱ ፊልም አንጀሊና ጆሊ እንኳን ብትመጣ ከሻሽ ውጭ አሰራም ብሎ እያስቸገረ ነው አሉ። ይህም ደግሞ በጣም ከቅርብ ከሆኑ ሰዎች ነው የሰማሁት። አረ በስሟ ሻሽ ሆቴል ብሎ ሊከፍትላት መሬት ገዝቷል አሉ። ይህን ወሬ ደግሞ የሰማሁት ከሩቅ ሻሽ እኛ አዋሳ ሄድን ጊዜ አንቺነት ጥለን ትተንሻል አልተውንሽም ከኛ ጋር ሄደሻል። አብዬ እርገጤ ቢመጣ አንቺነት ጥለን እንተውሻለን አንተውሽም አንቺን አንተውሽም። አንድ ጊዜ ደግሞ ሰርግ ተጠርተን ስንሄድ አንቺና ትርፌ ተደብቃችሁ መታችሁ። በኋላ ሆቴል ስንገባ አንቺነት ጥለን ቀሪ ብለንሻል አላረግንም። አብረን ነው አይደለ ራት የበላ ነው ሻሽ እንዳልክ በጣሁን እኛ አንቺን እንነጥልሻለን። መቼም አንነጥልሽም። አንቺ እኮ ቤተሰባችን ነሽ ሻሽ። ውይ ሻሽ ሻሽ በቃ ይህን ቤተሰብ በሀብት ይዘሽው ልትተኮሽ ነው ሻሽ። በቃ በቃ ግቢና አሁን ሰውየውን ሳሎን ሰላም በይው። ከዛ በኋላ የሚሆነው ይሆናል። ከዛ በኋላ የሚወሰነው ይወሰናል። አሁን ግቢና ሰላም በይው። ወንጂ አባቢ ትዘገጃጅ ነው ሻሽዬ። በተደጋጋሚ እዚህ ቤት ከማፊ ጋር አብሬ ለምሰራው ፊልም ለመነጋገር በመጣሁበት ዕለት ነው እዚህ ያየሁሽ። እና በቃ ሁል ጊዜ ንጹህ ልብ ያላት ለብልጭልጭ ግድም የሌላት እውነተኛ ሚስት እንድትኖረኝ እመኝ ነበር። እና በቃ ልቤም ቀልቤም አንቺን አንቺን አለኝ። አዎ አንቺ በቃ ወድጄሻለሁ። ማፊም ስለ አንቺ ብዙ ጊዜ ታወራኛለች። እቤት ውስጥ እምነት የሚጣልብሽ ታማኝ ሴት እንደሆንሽ፣ በስራሽም ትሁትና ጎበዝ ሴት እንደሆንሽ ሁል ጊዜ ትነግረኛለች። እውነት የሆነ ቀድሞ ወይኔ በልቤ ያየሁሽና ይኸው እስካሁን ድረስ አልተኛሁም። እውነት ሻሽም ጠላትም አዘዝብኝ ወደዛ ያዘዛ ሻሽ ሰራተኞች አለቃ አረጋታል። እሱ እንዳለ
እንዳለ ሆኖ እድለኛ ነሽ ለማለት ነው። እሱ እኮ ታዋቂ የፊልም አክተር ነው። ይሆናል ታዲያ ይሆነስ እንደሆነ ስንቶች ቆጭቆ ነው ለጋብቻ የሚጠይቁት? በየመንገዱ በየመዝናኛው ቦታ እንዴ እንደ ሻኪ በጭቆች ተገብቆ ነው የሚዝናን ነው። ይታሸጋ ታዲያ እኔ ምን ላድርገው? እንዴ እንኳን መታጀብ ለምን አይለብሳቸው? እኔ ሻሽ ምን ታዲያ ግድም የለኝ። ነው ሻሽ ምን ማለትሽ ነው? አታርፊም እንዴ? ብዙ የከተማችን ጭቆች እኮ ሀብታም ዝነኛ ዲያስፖራውን ሲያጠምዱ ነው የሚውሉት። ካገኙ ተከትለው ገደል ነው የሚገቡት። ይኸው ስትል ደረደር ባንዷ ጮሌ ዋጤ እንዳትሰሪ ነግሬሻል። እኔ አገባኝም በኋላ ያታንክስ እኔ ያታንክስ ምን ይላል እሱ ያታንክስ በቃ እውል ሻሼ ባህሪዋ እንደዚህ ነው። እሺ ማለቷ ላይ ቀራጉል ትግደረደራለች። አይዞ እኔ ያለውልሽ። እሺ አይዞ ምን ለመሆን ነው ያለው? ተረሻቺ ተረሻቺ ስከበት ያረጀው ታገሳታለሁ። ፍቅሮ በደም ስሬ ዘልቆ ይሄንም አልበላ። ጥሩ ነው ታዲያ አትብላ። የበሉት የት ደረሱ? አትብላ እባክህ። እንቅልፍ ማልተኛ እኔ እንቅልፍ ልጣል። እኔ አንቺ ደግሞ ምን ሆንሽ? አንቺ ምን እንደመራብ። እኔ እንቅልፍ ልጣል። በይዋ እንዛ ደረቅ ፍቅር ማይገባ። አረ ተይ ውጪ ተይ ውጪ ግድ የለሽ። ዲሻሽ ምን ማለትሽ ነው? አይኑ እኮ ክብል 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 ልጅ ሊያስታውቃል። ወዶሻል ማለት ነው። አግቢውና ባንድ ጊዜ ተዋቂውኝ። በቃ ፈምሽ ሻሽ አባ ቢጠራሻል። አልመጣም በላች እንዴ? እንዲያ አልሄድም ማሜ። እኔ እንቅልፍ ልጣል አለችው። እርሴ ደግሞ ስቅስቅ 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 ብላ አለቀሰች። አባቢ ደግሞ በነገሩ ግራ ተጋብቶ እስኪ ሻሽን ጥሯት ታነጋግረው አለ። እንዴ እስኪ እሳቸው እንኳን ይበሉሽ። እሺ ውጭ አልመጣም። አራንቺ ስሉ ያንሳደው ሻሽ በኋላ ይቆጭሻል። የገረሳት ይሆንብሻል። እኔ ምን ቸገረኝ? ራሱ መጥቶ ያናግርሻል። ማንን ሰውዬው? ወይ ሰንቱ ወይ ሻሽ የወንድ ልጅ ልብ ያውም የታዋቂ የዝነኛ ወንድ ልጅ ልብ እንዲህ ምን ፈለክ? ስማ እኔ ሻሽ ታዋቂ ነው ዝነኛ ነው ምናምን ምናምን ብዬ ታገኘሁት ወንድ ላይ ልጥፍ ምል ሴት አይደለሁ። ወጌን ማረጌን ክብሬን ጠብቄ የምኖር ጨዋ ነኝ። አንተም እዛ ኩያን ፈልግና ተቀመጥ። አንቺ ሲማይባል ሮታ ምን ተፈነ በጉልበት ሁሌም ሆንድ በላ ያለች። አረ ማን ነው? አረ ማን ነው? አረ ማን ነው? አረ ማን ነው? አረ ማን ጎበረበት የደፈረኝ? ምን ነው ካየ? የምሰማው እውነት ነው? ምኑ ማማት ወይ? አታደናግሪ። ትናገሪ እንደው ተናገሪ። አዎ ማን ነው የደፈረኝ? አረ ማን ነው ወንዱ? አሁን እንግዲህ ወንድ ተሆነና መፎከሩ ነው አይደል? አረ መደፋፈር አንቺ እኔ ከደከን ማንቺ ነው ተብልጠት ሆነ በጉልበት ሁሌም ኮንድ በላ ያበጀ ለወንድነቱ ማን ይተካከለኛል? ተናገሪ ነው ተናገሪ። እንግዲህ ምን ታረጋለ? ከይ ሁልጊዜ ልጅነት የለ ባለም ላይ ታዋቂ የሆነ ሰው ሻሽዬን ታላገባው ሞታለሁ ብሎ መጥቷል። አንቺ ታየው ምን አልሽ እንዴ? በመኪና ተሳፍሬ ሽር በብዬ መሄድ ነው እና ዘላለሜን ታንተ ጋር ሳንኮራፋል ነው? አግኝተሽ ነው? ምኑን? አንቀባር ነው የሚያስተኛሽ ነው? እንግዲህ ደግሞ ዛሬ ሴትና ወንዱ ይለያል። እዚህ ቤት ጉድ እናያለን። አንቺም ተይ ግቢ ዶግሪሽ ትርቡ ብትል ወንድና ሴቱ ይለያል። ይህም ደግሞ መጣልሽ የተባለ ደግሞ ወንድ ቢጠሽን ደግሞ ብልሽ ይመል አንቆራጥጬ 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 ታያት እስተግር ማያቱ ከምንጅላ እስከምንጅልጅ
ላቱ ዘር ማንዘሩን አስቆጥሪ ነው ማባረልሽ ማን ነይ ብለ ከከከ ማጭሮስ በመንጠቶ ነው በጉረት ሁሌም ኮንድ በላይ አበጀኝ ብዬ እኮ ምንድን ነኝ ብለ እሺ ፈሶ ካጭ አጭ ሻሽ ይናንቺ ስንትና ስንት ተሳስቀን እንዴ እንደ ተማላ በቀላሉ ከጅ ልትወጪ አብርሻል አይ ከይ መሳሳቅ ሌላ መዋደድ ሌላ ሌላ አብታብት እንግዲህ ወንድና ሴት ይለያላ ንታያለ አራ ለማረብህ ምዘ አትጃጃልብኝ ያው እኔ ሻሼ አሁን ቢዝነስ ምንዚያ አይገባህ እንግዳዬ ሀብየት ቁጭ ብሎ እየጠበቀኝ ነው ሸጄ ላናገረው ነው አከየ አንተም እንግዲህ ዘው ኩያ አፈልክ ኩያ እንካለች ኩባያ እኔ ኩያ ዘራም ከነከን ማጭሮ ተብልጣቶ ለብግሩቱ ለም ኮንድ ባላብጪ አንድ ብቻው ሹኔ ፈጨ ዘራፍ ዘራፍ እንኳን ለራሴ ለሌላ ምትርፍ ዘራፍ አጋጭ ዘራፍ ዘራፍ ብሎ ዘራፍ ምንድነው ጋሽ ፈልባታለሁ እንጂ አሳልፍ ያሰጠው ስነ ስርዓት አድርግ እንጂ አንተ ስነ ስርዓት አንቺ ሻሽ አቤት ጋሽ ነይ ቢና እንግዳውን አንድ ነገር በይው እንጂ እየተበቀሽ እኮ ነው ጋሽ ምን ልበለው እኔ ምን አቀልሻለሁ ግቢና ምትዩን በ ይው ሻሽ ደሞ አይንሽ ላይ ያስታውቅብሻል ወደሽዋል አው ግቢና አንድ ነገር በይው አሁን ዘራፋካ ዘራፈ ዘራፉ ዘራሽ ልሳ ሶስት ልፈቁ ሶስት ልድረመታ ከዚህ ቀደም ፎከረ ያልፎከረበት ጊዜ የለም አብየር ገጠላይ ፎከረ ዝማል ነው ተሰማ ላይ ፎከረ ዝማል ነው በዛብ ላይ ፎከረ ዝማል ነው ሌሎቻችን ላይ ፎከረ ዝማል ነው አሁን እንደገና ተዋናዩ ላይ ይፎክርበት አንተ ተዋናዩ ላይ ትፎክርበት ነይ ግቢና ምትዩን በያንቺ እንዴት ነው እዚህ ነው አይፊል ተፋል የለችም የለችም በቃ ምን ትሆናለህ በቃ እንግዲህ ዛሬ እዚህ ቤት ውስጥ ሬሳ ወጣላ እንግዲህ በቃ አረ ነው እንዴ ቆይ ምን ልሁን ነው የምትለው አንተ ሻሽ ወጣ ሳልንጥ ዘጥ አጥቆይ እንዴ አንቺ ሻሽ የሚጠቅምሽ ለይተሽ ወቂ እንጂ እዛ እኮ የሀብት ክምር ተቆልሎ እየጠበቀሽ ነው እዚህ ከማንም ጋር ዋ ጋሽ እኔ እኮ ጨነቀኝ በቃ አባቢ ራሷ ትግባና ትምረጥ ከማና ከማ ከከና ከልጁ ነው ወይ አሁን ከነው ለምርጫ የሚቀርበው አሁን የሰማንም ጋር ለማድረግ ማንዴ ተዘምሮት ተመረጥኩ ነው እንደ ኩፉኝ ነው የሚወጣልኝ አረ ወደባክ ደሞ አንተን ሰው ብሎ እንግዲህ ምርጫው ይደረግ ይደረግ ናግባ ይመረጣል ነጊ ሻሽ እንግዲህ ምረጭ ተብለሻል ምረጭ ሻሽ የኔ ፍቅር እኔ እዚህ የመጣሁት ፍቅር ነው አረዴ ቦት ዋጃ ሻሽ ቆ እንዴ ያለው ወለወልዳ ወንድ ብለሽ ተመረጥሽ ጉድ ነው ሻሽ ብትፈልጊ ፎቅ ቤት ብትፈልጊ መኪና ብትፈልጊ ልብስ በየ አይነት ወርቅ መገዛልሻል አንቺ ብቻ እሺ እሺ ልቆንጆ አትስሙ እኛንቺ አገራማን ብለን ጥሪያችንን ቆርጥመን የግዜሩ ሀጅንን ጭምጥ አድርገን ተቃቅፈን ለሽ እንላለን እንዴ ከወጣሮ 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 ልቡ ታደረሰ በኋላ እንዲያውቁ ቆና ጥሮሽበስ ሻሽ ድል ባለ ሰርጋ ገባሻለሁ ውጭ ሀገርም ይዤሽ ሄዳል እውነት በይወት ራሱ ምኑሮ አይመስለኝ
كفلكش يا يا ماكينة شاشي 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 شاش